she's mad bitter about everything ይላል ትርጉሙ ተቀራራቢ ነው ከላይ ካለ እንደምንላችኋል በድጋሚ እንኳን ደህና መጣችሁ በዛሬው ቪዲዮአችን ስታንዳርድ እንግሊሽ እና ነን ስታንዳርድ እንግሊሽ ልዩነታቸውን ለመመልከት እንሞክራለን ስታንዳርድ እንግሊሽ የምንለው ክፍል ውስጥ ገብታችሁ የእንግሊዘኛ ቋንቋን ህግ በመከተል የምትማሩት ሲሆን ነን ስታንዳርድ እንግሊሽ የምንለው ደግሞ በምናወራበት ጊዜ ወይም ደግሞ ሰዎች ሲያወሩ ስንሰማ አንዳንዴ ስታንዳርዱን ያልጠበቀ ሊሆን ይችላል ስለዚህ እስኪ እነዚህ ልዩነቶች የተወሰኑ ምሳሌዎችን በመመልከት ለማየት እንሞክር ስክሪናችሁ ላይ የምትመለከቷቸው ሁለቱ አረፍተ ነገሮች ትርጉማቸው ተመሳሳይ ነው ነገር ግን ለምሳሌ ከላይ ያለውን አረፍተ ነገር ብንየው these jeans are uncomfortable ይላል these በዚህ ጊዜ እንደ ፕሮናውን ነው እያገለገለ ያለው እነዚህ ጅንሶች ምቾት የሚነሱ ናቸው ወይም አይመቹም እያለን ነው ከስር ያለውን አረፍተ ነገር ደግሞ ብንመለከተው them jeans are uncomfortable ይላል በዚህ ጊዜ them እንደ ፕሮናውን ነው የሚያገለግለው ያው them አንዱ ጥቅሙም እንደ ፕሮናውን ማገልገል ነው ነገር ግን them የሚመጣው ከፕሮፖዚሽን በኋላ ወይም ደግሞ ከቨርብ በኋላ ነው እንጂ ብዙ ጊዜ ያረፍተ ነገር መጀመሪያ አድርገን አንጠቀመው ነገር ግን እንግሊዝኛ ቋንቋ ተናጋሪዎች በተለይ አሜሪካን ሀገር them jeans are uncomfortable ወይም ደግሞ them ብለው አረፍተ ነገር ሊመሰርቱ መስርተው ሊያወሩ ይችላሉ ስለዚህ እናንተም spoken english ላይ ብቻ በምታወሩበት ጊዜ እንደዚህ አርጋችሁ መጠቀም ትችላላችሁ ወይም አንዱ አማራጫችሁ ይሄን ይችላል አሁን ደግሞ የምንመለከተው ስክሪናችሁ ላይ የምትመለከቷቸውን I did call him እና I done call him የሚሉትን ሁለቱን አረፍተ ነገሮች ሲሆን I did call him ሆነ I done call him ትርጉማቸው ተመሳሳይ ነው ያም ደውዬለታለሁ ወይም ደውዬለት ነበር ብለን ለማለት የሚረዱ ናቸው እዚህ ጋ ብቸኛው ልዩነቱ did formal ወይም ደግሞ standard past tense form of the verb do ሲሆን ደንግን non-standard past tense form of the verb to do know. ስለዚህ ከላይ ያለውን I did call him በሚለው ምንጽፍ ያለብን ወይም ደግሞ በምንጽፍበት ጊዜ I did call him ብለን እንጽፍ ይመረጣል ነገር ግን እንግሊዝኛ ቋንቋ ተናጋሪዎችን የማዳመጥ እድል የምታገኙ ከሆነ I didn't call him ብለው ሲጠቀሙ ልትተዋቸው ትችላላችሁ ወይም ደግሞ ከቨርቡ በፊት ሲጠቀሙት ልትመለከቷቸው ትችላላችሁ ስለዚህ ይሄኛው አንዱ አማራጫችሁ ሊሆን ይችላል ማለት ነው አሁን ደግሞ የምንመለከታቸው አረፍተ ነገሮች no I'm not coming የሚለውንና no I ain't coming የሚሉትን ይሆናል እነዚህ ሁለት አረፍተ ነገሮች ትርጉማቸው ተመሳሳይ ነው ያም ማለት no I'm not coming እና no I ain't coming በምንለበት ጊዜ የሚሰጡን ትርጉም ተመሳሳይ ሲሆን ያ ትርጉምም I አልመጣም እያለን ነው ስለዚህ ከላይ ያለው አረፍተ ነገር no I'm not coming standard ፎርሙን የያዘ ነው ያም ማለት ኖን አም ናት ካሚንግ የሚሉትን እነዚህን ቃላት የምትጠቀሙት በተለይ ወይም እንድትጠቀሙ የሚመከረው ካለቆቻችሁ ጋር ወይም በጽሁፍ ኮሚኒኬት በምታደርጉበት ጊዜ ከላይ ያለው እንድትጠቀሙ ይመከራል ከስር ያለው እና አይን ካሚንግ ለምሳሌ እና ትርጉሙ ልክ ኖ እንደማለት ነው አይ እንደማለት ነው ኤንት ደግሞ አይ ኤንት ስትሉ አም ናት እያላችሁ ነው አም ናት ካሚንግ አይን ካሚንግ ትርጉሙ ተመሳሳይ ቢሆንም ያው የምትጠቀሙበትን ቦታ መምረጥ ይጠበቅባችኋል ማለት ነው ስለዚህ በዚህ መልኩ ይሄንን አንደርስታንድ አደረጋችሁ ተስፋ አደርጋለሁ አሁን ደግሞ የምንመለከተው they will be coming tomorrow not they be coming tomorrow we don't know አሁን እዚህ ጋር they will be coming tomorrow they be coming tomorrow ትርጉማቸው ተመሳሳይ ነው ነገ ይመጣሉ ይያለን ነው ከላይ ያለው ማረፍተ ነገር ከስር ያለው ማረፍተ ነገር they be coming tomorrow ይያለን ነው ማለት ነው አሁን እዚህ ጋር ልዩነቱን ካስተዋላችሁት ከላይ ያለው አረፍተ ነገር they will be ነው የሚለን ከስር ያለው አረፍተ ነገር ግን just they be coming tomorrow ስለዚህ ምድረው በጽሁፍ በምትጠቀሙበት ጊዜ they will be coming tomorrow ብላችሁ ስታንዳርድ ፎርሙን ይዛችሁ መጻፍ ይጠበቅባችኋል ነገር ግን ከጓደኞቻችሁ ጋር በምታወሩበት ጊዜ just they be coming tomorrow ስትሉ tomorrow የሚለው ቃል ራሱ ስላለ ነገ እንደሚመጡ already ገላጭ ነው ነገር ግን ከስር ባለው ፎርም ዊልን አስወጥታችሁ እንዳትጠቀሙ ምጽፉ ከሆነ በተለይ ካለቆቻችሁ ጋር ፎርማል ሴቲንግ ላይ በምትሆኑበት ጊዜ ከላይ ያለውን they will be coming tomorrow መጠቀም ይኖርባችኋል አሁን ደግሞ የምንመለከተው why are they so angry now why they be so angry የሚሉትን አረፍተ ነገሮች ይሆናል አሁን ከላይ ያለው አረፍተ ነገር ስታንዳርድ ፎርሙን ተከትሎ የተመሰረተ አረፍተ ነገር ነው why are they so
angry. Why lemon wallet? So they annasu yalenno angry demo menaderno. Men annadedachu yem degmo hin yal men annadedachu yem inne lemon tabesachu yalen siyo. Kasra lot of ta neger gen why they be so angry enelallen. Been si kam ittekam alneberabena mekanyatum why they be so angry is betam informal wallet. Selezi nandem ihinen kasra yallon yem hulettenga ona rafta neger informally ከጓደኞቻችሁ ጋር ወይም በጣም ከመተባባቸው ሰዎች ጋር why they be so angry ብላችሁ በዚህ ፎርም አረፍተ ነገር መስራታችሁ ማውራት ትችላላችሁ ግን ፎርማል ሴቲንግ ላይ ከሆናችሁ why are they so angry በሚለው በዚህ መልኩ መጠቀም ትችላላችሁ አሁን ደግሞ የምንመለከታችሁ አረፍተ ነገሮች she's better about everything and she's more better about everything የሚሉትን ይሆናል better የምንለው ሰው ለምሳሌ በቃ ነገርን ቺክ አድርጎ የሚይዘው አለ አይደል የማይለቅ የማይፋታችሁ እንደሱ አይነት ሰው ከሆነ that person is better የማይረሳቂ የማይረሳው ማለት ነው እና ከላይ ያለው አረፍተ ነገር she's better about everything በምንለበት ጊዜ በቃ እሱ አይነት ነገርን ቺክ አድርገ ይዛው እንደቆየች ነው እንደማለት ነው ከስር ያለው አረፍተ ነገር she's mad better about everything ይላል ትርጉሙ ተቀራራቢ ነው ከላይ ካለው ጋር ነገር ግን በstandard form ቢሆን ነው she is mad and better about everything ለነን እንችላለን she's mad ስንል ተናዳለች ይላል ነው she's better ስንል ደግሞ ያንን ያናደዳትን ነገር አረሳችሁም ይላል ነው ስለዚህ standard formን በነከተል ኖሮ she is mad and better about everything ለነን እንችላለን ነበር ነገር ግን እዚህ ጋር እሷ ምን ያህል ቺክ እንዳለች ለመግለጽ she is mad better about everything ለነን እንችላለን እና ያንን ማለት ምን ይችላል spoken english day ብቻ ነው this is not the standard form ማለት ነው አሁን ደግሞ የምንመለከታቸው አረፍተ ነገሮች ብዙ ጊዜ እንግሊዝኛ ቋንቋ ኔቲቭ ስፒከር የሚባሉት ወይም ደግሞ መፍቻ ቋንቋቸው እንግሊዘኛ የሆኑ ተናጋሪዎች ሲያወሩ ልትሰማቸው የምትችሉበትን መንገድ ነው ለምሳሌ ከላይ ያለው አረፍተ ነገር he is a fool ይላል he is a fool ማለት እሱ ጅል ነው እንደማለት ነው fool ጅል ነው ከስር ያለው ደግሞ ብታዩት he is a fool ይላል is yellam bezi gize selezi he a fool standard form adellem maletto selezi siga is na sutetawtal keser ballo arefte neger he a fool bemilo form be written form wem degu bezuf communicate indetadergo ayimekker he a fool bemilo aynet arefte neger mesretachu indetawru yimekkero gaguadengochachu gar selafadadu beqa zimbelachu ታሮሪ በመተወሩበት ጊዜ በዛም ፎርም አረፍተ ነገር መስራታችሁ ማለት ትችላላችሁ ነገር ግን ኢን ሪተን ወይም ደግሞ ፎርማል ሴቲንግ ላይ በመተወሩበት ጊዜ ሂ ኢዝ አ ፉልን መጠቀም ይኖርባችኋል Thank you.